ህዝብ ሲቆጣጠር አይቻለሁ በህልሜ ማታ። መኪናዎቹን፣ ንብረቶቹን፣ ህዝቡን ጭምር ማለት ነው። እናም የአማራ ልዩ ኃይል እባክህ ይብቃ፣ አቁም። መንግስትን መታዘዝ አምላክን መፍራት ነው። የምናደርገውን እንወቅ። ወደ መልካም አስተሳሰብ እንግባ። ቅን ነገር እናስብ። መንግስት እንዲነው ብለን በጥላቻ አንመረዝ። ያሰብነው ነገር አሉታዊና ጨለምተኛ በውስጣችን እጅግ አድጓል። ፍቅርን ማሰብ፣ ማመን፣ ሁሉ ነገር የሚመጣው ከላይ ነው። እናም እባካችሁ ይህን ያክል ለመንግስት ያላችሁ ጥላቻና መጥፎ ሀሳብን አቁሙ። እመኑ፣ ቀና ሀሳብና መልካም ማሰብ ጀምሩ። እባካችሁን ይህን ያክል በጨለምተኛ አትመረዙ። እና እየተጓዘ ያለው ጉዞ አሁን በጣም አስቀያሚ ወደ ሆነ መስመር እየተገባ ነው። በእውነት ለመናገር እጅግ በጣም ይሄ ደግሞ አይጠቅምም። በህልሜ ያየሁት ነው የምነግራችሁ፣ የራሴ ሀሳብ አይደለም። በህልሜ ዛሬ ማታ ነው ያየሁት። ስለዚህ ኦሮሚያ አማራን ሲቆጣጠር በመላው ህዝቡንም ሆነ ንብረቱን ስላየው እባካችሁ ዋይዝ ሆኖ ይቅርባችሁ፣ ሰው አይለቅ። እናም ሌሎች ብዙ ችግሮች አይፈጠሩ። እናም እጅ ስጡ እባካችሁ ላለሁ። ቀና ማሰብ ቀና መሆን ነው፣ ፍቅር መሆን ነው የሚያስፈልገው። ስናይ፣ ስንመለከት፣ ስናስብና ስናገናዘብ በየትኛውም አመለካከትና ግንዛቤያችን በፍቅር የማየትና የማሰላሰል የማገናዘብ ችሎታችን ማዳበር አለብን እንጂ እንዲህ ሆንኩኝ ሆንኩኝ ሆነ ብለን ገና በጥርጣሬና በጥላቻ ተመርዘን አይምሯችን መጥፎ ነገር እያሰበ ስለ መንግስት ያለን አቋም በጣም የተሳሳተ እጅግ በጣም የተሳሳተ ወይም ወደ መጥፎ ገብቷል። ማመን አለብን። እምነት ለምንድን ነው ማይኖረን? እምነት የለንም። ሁሉ ነገር ለመጎዳትና ለችግር መስሎ ነው እያሰብን ያለ ነው። በዚህ ምክንያት እኛ ቀድመን መጥፎ ማሰቡን አብዝተናል በየትኛውም መልኩ። ስለዚህም ሀሳባችንን በፍቅር የማሰብና የማሰላሰል የማገናዘብ ችሎታችንን በየጊዜው የማሳደግና ራሳችንና ሀሳባችን የመቆጣጠር ውሳናችን የማወቅ ወዴት እየሄድን እንደሆነ ሀሳብና ግንዛቤያችን አወቅን ማለት እምነታችንን አወቅን ማለት ነው። እምነታችን ከአመለካከታችንና ሀሳባችን ብሎም ስራና ተግባራችን ተከትሎ የሚመጣ ማንነታችን ነው፣ መንፈሳዊ ማንነት። ስለዚህ ፍቅር ይኖረን፣ እምነት ይኖረን፣ የምናስበውና የምናገናዝበው ነገር መልካም ይሁን። እባካችሁ ይህን ነገር አስተውሉ እላለሁ። በፍቅር አምላክ ስም የፍቅር አምላክ ማስተዋልና ማገናዘቡን ይስጠን እላለሁ። አመሰግናለሁ። አሜን።